በሁለትዮሽ የንግግር ክህሎቶቻችን አለመዳበር የተነሳ በርካታ መፍታት የሚገቡንን ጉዳዮች ዘንግተን ዛሬ ላይ ለገባንባቸው አሉታዊ የማህበራዊ ልምምዶች ተጋልጠናል። ችግሮችን ተነጋግሮ የመፍታት ልማድ የሚዳብረው ደግሞ በግለሰቦች ደረጃ በሚኖር ጥያቄና መልስን መሰረት ባደረገ የንግግር ልማድ መዳበር ሲሆን፣ አለፍ ሲል ደግሞ መረዳትንና መግባባትንም ያመጣል። መነጋገር ብዙ ነገር ነው ያለው። የመጀመሪያው ነገር እኔ እንዲያውም ሲገባኝ አሁን እንትን ማደርገው ልክ ቆፍረህ አፈር እንደማውጣት ነው። ትቆፍራለህ፣ አፈር ታወጣለህ፣ ትቆፍራለህ። ንግግር መቻል ማለት እንደዛ ነው። ምንማ መቆፈር ማለት መጠየቅ ማለት ነው። አሁን ትጠይቃለህ፣ ትቀበላለህ። ዝም ብሎ መስማት የሚባል ነገር የለም። ትጠይቃለህ፣ ትሰማለህ፣ ትጠይቃለህ፣ እንደገና ትመልሳለህ። እና ያወጣኸውን አፈር ለመረዳት ትሞክራለህ። በአንተ ግንዛቤ፣ በአንተ ሀሳብ መረዳትን ቼክ ለማድረግ መልሰህ እንደገና ትጠይቃለህ። አሁንም እንደገና ታየዋለህ፣ እንደገና ትጠይቃለህ፣ እንደገና መልሰህ። ልክ እንደዚህ እያልክ ነው መረዳትን ማምጣት የምትችለው። ስለዚህ ምን ያደርጋል? የዚህ ሂደት አንድ ገጽ ላይ እንድንቆም የኖርነው ተመሳሳይ መሆኑን ለማገናዘብ እንድንችል የምናይባቸው ገጾች የተለያዩ መሆናቸውን ወደ አንድ ለማምጣት ካስፈለገን ወደ አንድ ለማምጣት የምንችልበትን እድል በሰፊው ይሰጠናል። ስለ እድገት ስናስብ እኮ እድገት የተሻለ ነገር ሁሉ እኮ የመግባባት የመነጋገር ውጤቶች ናቸው ማለት ነው። ብዙ ጊዜ ግን ንግግርን በምን እናደርገዋለን? ለምሳሌ እኔ አንተ ጋር ስነጋገር ትልቁ ግብ አንተን ማሸነፍ ወይንም አንተን መርታት ይሆናል ማለት ነው። ንግግር ትልቁ ግቡ መሆን ያለበት ከአንተ መማር ነው፣ አንተም ከኔ መማር ነው መሆን ያለበት ማለት ነው። በዚህ አግባብ ሲሆን ነው የተሻለ ውጤት የሚመጣው። ሁለተኛ በምንናገርበት ጊዜ ለመናገር ወይ ደግሞ ቃል ለማውጣት መሆን የለበትም። ቅድም እንዳልኩት አንድ ለመማር መሆን አለበት፣ ሁለተኛ ችግሮቻችንን ለመፍታት መሆን አለበት። ቁጭ ስንል እናንተ ለመነጋገር ኦኬ፣ ምን ልናደርግ ነው የተቀመጥ ነው? ያ ምንን ይፈጥራል? መሰማማትን ይፈጥራል። በሰብአዊ ጠባያቶቻችን ላይ እንደሚስተዋለው በርከት ያሉ ራሳችንን በጊዜ ሂደት አዳብረን እንደ ማህበረሰብ በልምምዶቻችን ካመጣናቸውና እንዲሁም ተፈጥሮ ከለገሰችን ጉዳዮች መካከል አንዱ ልዩነት ነው። በመሰረታዊነት ከግለሰቦች የሚጀምር የመነጋገርና የመግባባት ልማድ ደግሞ ልዩነትን ለመረዳት ያስችላል። ልዩነቶች አሉ፣ አለመግባባቶች አሉ። በጣም ተፈጥሯዊ የሆኑ የሰው ልጆች ክስተቶች ናቸው። አለመግባባት፣ ልዩነት ያለ ነው፣ የሚኖር ነው፣ በጣም ተፈጥሯዊ ነው። እንዲሁም ትልቁ የምንማርበት አማራጫችን ወይም ደግሞ እድላችን አንዱ ልዩነት ነው። ሶ እኔ ካንተ ስለይ አንተ ጋር የተለየ ሀሳብ አለ ማለት ነው። ሶ ብዙ ጊዜ የኔ ሀሳብ ብቻ ላይሆን ይችላል ገዢ የሚሆነው፣ ካንተ መስማትና መማር መቻል ይኖርብኛል ማለት ነው። እንደ ምሳሌ ብነግር በጣም የሚገርመኝ ነገር በጋብቻ እኛ ስናማክር የሁለታችን ልዩነት ሰማይና መሬት ነው ይሉና ይጀምራሉ። በኋላ እንዴት ስን በቃ ተቃራኒ ማለት ነን፣ ምንም ማብራራት አያስፈልገውም፣ ተቃራኒ ማለት ነን ይላሉ። ተቃራኒ ስለሆኑ ሳይሆን በኋላ እኛ ስንለካውና ስናየው ልዩነት ስላላቸው ነው። ይሄ ማለት እንዲህ ተቀራርቦ ያ ልዩነት በሰፊ የሳሉት ነገር በጣም አጠገብና አጠገብ እንደሆነ እንኳን ለእነሱ አይሰማቸውም እንደማለት ነው። ለሌሎች ደግሞ በጣም ሰፊ ልዩነት ነው ብለን እኛ ያሰብነው ለእነሱ ግን አንድ ሆኖ ይታያል ማለት ነው። ስለዚህ ጎበዝ መሆን ማለት ሀሳብ ላይ መነጋገር ነው። ጎበዝ መሆን ማለት አመለካከት ላይ መነጋገር መቻል ነው። ጎበዝ መሆን ማለት እምነት ላይ መነጋገር፣ የምናምንባቸው ነገሮች ላይ ማለት ነው። ሃይማኖት ማለት አይደለም፣ የምናምንባቸው ነገሮች ላይ መነጋገር መቻል ነው። መሬት ላይ የረገጥ ነው አንድ ስለሆነ ችግር አይደለም፣ እሱ ያግባባናል። እኛም የረገጥ ነው ነው ሌሎችም የረገጡት ስለሆነ ማለት ነው። ቀደም ባሉት ጊዜያት የነበሩን ማህበራዊ እሴቶችና ልዩነቶቻችንን የምንረዳባቸው አለፍ ሲልም ማህበራዊ ህጸጾቻችንን የምንተነፍሰባቸው እድሎች የነበሩ ቢሆንም ዛሬ ላይ ማህበራዊ መዋቅሮቻችን መቀየራቸው ለንግግር በር እንድንዘጋ አድርጎናል። አሁን ግን ለእኛ ችግር የሚሆነው እዚህ ሀገር ምንድን ነው? ጊዜ ወስዶ መነጋገር የሚባለው ነገር እየቀረ ነው የመጣው። ለምሳሌ በፊት ቡና እየጠጡ እድር ላይ ቁጭ ብለው ደቦ ላይ ቁጭ ብለው በጋራ እየሰሩ የተጨዋወቱ በሰርግ ላይ በምን ላይ ሀሳባቸውን ያስተጋቡ ነበር። አሁን ሁኔታዎቹ የዚህን እድል የሚሰጡ አይደሉም። ሁለተኛ ፐርሲቭ የምናደርጋቸው የምንወስዳቸው መረጃዎች ከአንድ ሀገር ላይ የሚመነጩ አይደሉም። ከአሜሪካ፣ ከአውሮፓ፣ ከምናምን ከምናምን ሁሉ የሚመጣ ነው። በስልካችን በምናምን በምናምን የሚመነጭ ነው። በጣም አስቸጋሪ ነው። ለመግባባት ሰፊ እድል የሚሰጥ በፍጹም አይደለም። ግለሰባዊ ጉዳዮቻችንን ለመፍታት ቁጭ ብሎ መነጋገር ከብዙ ነገር ይታደገናል። አለፍ ሲልም እንደ ማህበረሰብ ነገሮችን በውይይት መፍታት የሚችል ትውልድ ለመፍጠር መንገድ ጠራጊ መሆኑም ያስችለናል። በጣም ጥቂትን ነገር በትክክል ባልተረዳ ነው ባልሰማ ነው ባልገባን ጉዳይ ላይ እርምጃ ስንወስድ እንገኛለን። ያልተገባ አመለካከትን ስንይዝ እንገኛለን። ያንን አመለካከት ይዘን ቁጭ ማለታችን ብቻ አይደለም፣ ያልተገባ ነገርን ለማድረግ ስንነሳ እንታያለን። ነገር ግን እስኪ ይህን ሰው ልስማው፣ ምንድን ነው ትልቁ ሆል ስቶሪ ወይም ደግሞ እዛ ጉዳይ ውስጥ ያለው
ትልቁ ታሪክ ምንድነው የሚለውን ነገር ለመስማት ራሳችንን ማዘጋጀት አለመቻላችን። ከሰማንማ ትልቁን ታሪክ ምንድነው ስለ ጉዳዩ በቂ ግንዛቤ ይኖረናል። ሶ ምክንያታዊ የሆነ well informed የሆነ ውሳኔ እንወስናለን። መነጋገርና መግባባት አለብን። ጉዳዮችን ለማየት ፈቃደኛ መሆናል። ለመስማት በር መክፈት መቻል አለብን። ሰማ የሚባለው ደግሞ እየጠየቀ የሚሰማ ከሆነ ብቻ ነው። አንድ አካል ዝም ብሎ አፍስሶ እንትን የሚያደርግ ከሆነ ልምምዶቻችን መውሰድ ትችላለህ። ለምሳሌ አንዳንድ ሰው ይመጡና ለስብሰባ መጣን ለሆነ ጉዳይ ጊዜ ስለሌለ ተብሎ ይጀምራል። ጊዜ ከሌለ ታዲያ ምን ያደርጋል? ለመነጋገር ነው እኮ የመጣነው። ስለዚህ ብዙ ጥያቄ መነሳት አለበት እና ሁሉም እጁን ማሳረፍ አለበት። አንደኛ እጅ ሲያርፍ የኔ ጉዳይ ነው ብለህ ታስባለህ። ነገ ሲመጣም በባለቤትነት ትወስድና ትሳተፍና ጥሩ ስሜት ይኖርሃል ማለት ነው። የለውጡ አካል ትሆናለህ። የመነጋገር ልማድን ማዳበር ችግሮቻችንን ከመፍታት ባሻገር ለአእምሮ ሰላም መሆንና ከአላስፈላጊ ጥርጣሬዎች ስለሚያነጻንም የሁለትዮሽ ንግግሮችን ማዳበር አስፈላጊ ይሆናል።